ሰላም ጤና ይስጥልኝ ክብራን ቻናሌ ቤተሰቦች በእያላችሁበት ሰላምና ጤና እየተመኘው ለዚህ ቻናል አዲስ ከሆናችሁ ሰብስክራይብ አድርጉ የተለያዩ መረጃዎችም ይደርሷችኋል በሀገራችን ላይ ይሆን ያለው ነገር አደገኛ ደረጃ ላይ ደርሷል ይህ ነገር ስር ሳይሰድ መንግስት ኃይል ይለው ይገባል የኦርቶዶክስ ቤተክርስቲያናት ሲቃጠሉ እንደነበር ይታወሳል አሁን ደግሞ መስጂዶች ባስከፊ ሁኔታ እየተቃጠሉ ይገኛሉ እናንተም ሐሳብ አስተያየት ስጡበት አሁን ወደ ያስኩት መረጃ ሄዳለሁ አብረን ቆይ በሙጣ የተፈጠረው ምንድነው ትናንት ማምሻውን በአማራ ክልል በምስራቅ ጎጃም ዞን ሞጣ ከተማ የሚገኘው ጊዮርጊስ ቤተክርስቲያን ጀሙአል ኃይራት ታላቁ መስጊድና አየር ማረፊያ መስጊድ ላይ ቃጠሎ መድረሱን ያካባቢው ነዋሪዎች ገልጿል ሆቴሎች እንዲሁም ሌሎች የንግድ ተቋማት ላይም ጉዳት መድረሱንም በስልክ ያነጋገርናቸው ነዋሪዎች ገልጸዋል የአማራ መገናኛ ብዙሃን የአማራ ክልል እስልምና ጉዳዮች ምክር ቤት ፕሬዝዳንት ሼክ ሳሃዲ አህመዲን ጠቅሶ እንደዘገበው ትናንት አራት መስጊዶች የተቃጠሉ ሲሆን የሙስሊሞች ሱቆችና ድርጅቶችም ተዘርፈዋል 11 ሰዓት አካባቢ በሞጣ ጊዮርጊስ ሰርክ ጸሎት በሚደረግበት ሰዓት መነሻው ምን እንደሆነ ባልታወቀ ሁኔታ በቤተክርስቲያኑ አናት ላይ ጭስ መታየቱን የነገሩን ሞጣ ከተማ ጊዮርጊስ ቤተክርስቲያን አካባቢ ኗሪ የሆኑ አንድ ግለሰብ ይህንን ተከትሎ እሳት ለማጥፋት ርብርብ ነበርም ብለዋል ቤተክርስቲያኒቷ ላይ የታየው እሳት ከጠፋ በኋላ ግን ወጣቶች በስሜት መስጊድ ወደ ማቃጠል ሜዳቸውን እኚሁ ምንጭ ለቢቢሲ አብራርቷል ህዝቡ ውሃ በማቅረብ የጊዮርጊስ ቤተክርስቲያን ቃጠሎውን መቆጣጠር መቻሉን የነገሩን ነዋሪው ቤተክርስቲያኑን መትረፉን ተከትሎ ሰዓቱን መሽቶ ስለነበር ስሜታዊ የነበሩ ወጣቶች ከቁጥጥር ውጪ ሆነው በመስጊድ ላይ ጥቃት እንዳደረሱ ሰምቻለሁ ብለዋል እርሳቸው ግን ጊዮርጊስ ቤተክርስቲያን አካባቢ መቅረታቸውንና ከዚያ በኋላ ስለሆነው ነገር ቦሬ እንጂ በዝርዝር እንደማያውቁ ተናግሯል ያካባቢው ሰበካ ጉባኤ በተፈጠረው ሁኔታ ላይ ነገ ማብራሪያ ለመስጠት ቀጠሮ መያዙን ሆኖም ግን በትክክል የጊዮርጊስ ቤተክርስቲያን የታየው ሰዓት ከምን እንደመነጨ በማጣራት ላይ እንደሆነም ገልጿል ከቅርብ ጊዜ ወዲህ በሙስሊምና ቤተክርስቲያንቷ መካከል ቅራኔ እንዳልነበረና ሆኖም ግን ነባር ሙስሊሞችና ወሃቢ የሚባሉት ቡድኖች ጋር ቅራኔዎች እንደነበሩ ያስታወሱት እኚሁ ምንጭ ከዚሁ በፊት በነበረ ስብሰባ እኛን ሊለያዩ ነው ብለው ደብዳቤ ጽፈውባቸውም ያውቃሉ ይላሉ ይህ እንዴት ወደ እምነት ተቋማት ቃጠሎ ሊያመራ እንደቻለ ግን ያሉት ነገርም የለም ሞጣ ላይ ሙስሊም ክርስቲያኑ አንድ ቤተሰብ እንደነበርና ጊዮርጊስ ቤተክርስቲያን ላይ የተነሳውን እሳት ለማጥፋትም ቢሆን በርካታ ሙስሊም ወንድሞች መረባረባቸውን እኚሁ ግለሰብ ገልጿል ዛሬ ራሱ ጀሪካን ስጡን ብለው እየመጡ ነበር ሁሉም ነገር ሰላም ነበርም ይላሉ የትናንቱ ክስተት ወጣቶች ስሜታዊ ሆነው በመሄዳቸው የተከሰተ አጋጣሚ እንደሆነ የሚናገሩት ነዋሪው መስጊድ ማቃጠሉ ታልሞበት ታስቦበት የተገባ ጉዳይ አልነበረም ሲሉ ያስረዳሉ ኗሪው እንደሚሉት አሁን ልዩ ፖሊስ ገብቶ ሁኔታዎችን ለማረጋጋት እየሞከረ ሲሆን በተከሰተው ነገር አንድ ግለሰብ መጎዳቱን እንደሰሙና የሰው ህይወት ግን አልጠፋምም ይላሉ በተከሰተው ነገር የሙስሊም ክርስቲያኑም ንብረት መጥፋቱን ገልጸው ወጣቱ በስሜት ተነሳስቶ እዚህ ውስጥ መግባት የለበትም አሁንም ቢሆን የጋራ እምነታችንን ነገ በርቅ እንዘጋለን ከዛ ውጪ ደግሞ በስሜት መሄድ ራሳችንን ማውደም ነው ብለዋል የሞጣ ከተማ አስተዳደር የምክር ቤት አባል የሆኑት ሐጂ ዩኒሩስ ኤንድሪያስ የቃጠሎ መንስኤው ምን እንደሆነ ግራ እንደሆነባቸውም ለቢቢሲ አክለው ገልጿል የተቃጠሉት በብዛት የሙስሊም ሱቆች እየተመረጡ ነው አራት በአራት በተባለ ሸቀጥ ተራ ሁለት ፎቅ ሙሉ ሱቆች ተቃጥሏል ተዘርፏል የሙስሊም መድኃኒት ቤቶች እና ኮንቲነሮች ተቃጥሏል ተዘርፏል ብለዋል ይህ ለምን እንደተከሰተ ግን ሳይጣራ በመላምት እንዲያ ነው ማለት አልፈልግም ብለዋል የአየር ማረፊያ ታላቁ መስጊድ እሳቱ አሁንም እንዳልተዳፈነና ወደ 100 የሚደርሱ ሰዎች ተሳስበው እሳቱን ለማጥፋት እየሞከረ እንደሆነም ተገልጿል እርሳቸው እስከሚያውቁት ድረስ ትናንት ወደ ተከሰተው ነገር ሊያመላ የሚችል በሙስሊምና በክርስቲያኑ ማህበረሰብ መካከል የተፈጠረ ምንም ችግር እንዳልነበረ ሐጂ ዩኑስ ነግረውናል በሙስሊም ማህበረሰቡ ዘንድ በሁለቱ ወገን መካከል የተከሰተ ነገር ቢኖርም ከትናንቱ ክስተት ጋር ሊገናኝ እንደማይችልም አክሏል
ቢቢሲ አነጋገራቸው ሌላ አንድ አካባቢው ኗሪ በአካባቢው ሙስሊሙና ክርስቲያኑ ማህበረሰብ ለዘመናት ተሳስሮ እንደኖረና ሲያስረዱ የክርስቲያን ልጅ እናት ገብያ ስትሄድ የሙስሊም እናት ጡት ጠብቶ ነው ያደገው በማለት በማህበረሰቡ መካከል የነበረውን ጥብቅ ግንኙነት ያስረዳሉ። ሆኖም ግን ከቅርብ ጊዜ ወዲህ ኮርፊ በሚባል ነባር ሙስሊሞችና ዋሃቢ በሚባሉት መካከል የተፈጠረውን ውዝግብ ለማርገብ ውይይት እየተደረገ እንደነበርም ያብራራሉ። ነባር ሙስሊሞች ከዋሃቢዎች ጋር በማስታረቅ ሂደቶች እንደነበሩና ይህን ተከትሎ ግን ነባር ሙስሊሞች ከዚህ በኋላ ክርስቲያኖች ላይ ለሚደርሰው ነገር ተጠያቂ እንዳልሆኑ የሚገልጽ ደብዳቤ ጻፉ መባሉን፣ ይህ ደብዳቤም የተወሰኑ የህብረተሰብ ክፍሎች ዘንድ በመድረሱ ውጥረት እንደተፈጠረ ያስረዳሉ። ከዚህ ደብዳቤ በኋላ ክርስቲያኑ ማህበረሰብ ዘንድ ሙስሊሞችን ሊጠይቁን ይችላሉ የሚል ስሜት ማደሩን እንደሚያውቁ ይናገራሉ። ይህ ሁኔታ አሁን ካለው አገራዊ ሁኔታ ጋር ተደማምሮ ወደ ትናንቱ ክስተት እንዳመሩም ያምናሉ። ከዚህ መላምት ባለፈ ግን በሞጣ ከተማ እስከ ትናንት 11 ሰዓት ድረስ ከሙስሊሞች ወንድሞቻችን ጋር በአንድ ማዕድ ስንበላ ስንጠጣ እንደነበር ነው የማውቀውም ይላሉ። እስኪ አስበው፣ ቀን 11 ሰዓት ቤተ ክርስቲያን መቅደስ ገብቶ እሳት የሚለኩስ እንዴት ይኖራል? ሲሉም ጊዮርጊስ ቤተ ክርስቲያን ተነሳ ስለተባለው እሳት በሰው የተነሳ ነው ብለው ለማመን እንደሚቸገሩም ተናግረዋል። በሕዝብ ተወካዮች ምክር ቤት የሞጣ ምርጫ ክልል ተወካይ ለሆኑት አቶ ኃይሉ እንዳሉት በስልክ ከአካባቢው ባገኙት መረጃ መሰረት እስካሁን 2 መስጊድና የተወሰኑ ሱቆች መቃጠላቸውን፣ አሁን ንብረት የማስመለስ ሂደት እንዳለና አንድ ትልቅ ሆቴል ላይ እሳት ተለኩሶ በርብርብ መትረፉን እንደሰሙ ነግረውናል። አሁን አካባቢው ልዩ ፖሊስ በመግባቱ ሰላማዊ ነው ብለዋል። መምህር ሲሳይ የተባለ የሞጣ ከተማ ነዋሪ ለቢቢሲ እንደተናገረው ትናንት አስተምህሮ ከትምህርት ቤት ሲወጣ ተኩስ እንደሰማና ጊዮርጊስ ቤተክርስቲያን ተቃጠለ መባሉን ይናገራል። ወደ ቤተክርስቲያን ካመራ በኋላ ቤተክርስቲያኑ ጉልላት ላይ ጢስ እንደነበረና በመሰላል ወጥተው ተረባርበው እንዳጠፉትም ይናገራል። እሳቱ በምን ምክንያት እንደተነሳ አልታወቀም ሲልም መንስኤውን አለመታወቁን ያስረዳል። ከዚህ በኋላ ከ18 ዓመት በታች የሆኑ ወጣቶች ሱቆች ወደሚገኙበት አካባቢ እንዲሄዱና እነሱን ለማስቆም ከፍተኛ ጥረት ቢደረግም ከቁጥጥር ውጪ መውጣታቸውን ይናገራል። የተቃጠለው የሙስሊሞች ሱቅ ብቻ አይደለም፣ ለምሳሌ የባለቤቴ ቤተሰቦች ሱቅም ተቃጥሏል የሚለው ሲሳይ ወጣቶቹ ከሱቆቹ በኋላ ወደ መስጊዶች እንዲሄዱና ርብርብ ቢደረግም ማስቆም እንዳልተቻለ ያክላል። ከተቃጠሉት መካከል ማርዘነብ ህንፃ እንደሚገኝበት ጠቅሷል። ከሳምንታት ቀደም ብሎ ማርዘነብ ህንፃ ውስጥ የተሰበሰቡ ሙስሊሞች ጊዮርጊስ ቤተክርስቲያንን ከፍለው ሊያቃጥሉ ነው የሚል ወሬ በማህበራዊ ሚዲያና በሻይ ቤቶች ጭምር ውስጥ ውስጡን እየነዛ እንደነበር ሲሳይ ይናገራል። እንደዚህ ያሉ ወሬዎች የእርስ በርስ ግጭት ለማስነሳት የሚፈልጉ ኃይሎች የሚነዙት ነው ብንልም የሚሰማን አጣን ብሏል። ወጣቶችን ለማስቆም ከፍተኛ ጥረት አድርገን ነበር፣ ግን አልሆነም። የህዝብ ማዕበሉን ማን ያቁመው? ሁሉም ነገር ከቁጥጥር ወጣ። ማበታኞችም 3 ሰዓት አካባቢ ነው የደረሱት ይላል። ዛሬ ለሞጣ የሐዘን ቀን ነው። ማህበረሰባዊ ኪሳራ ነው የደረሰብን። ሙስሊም ወንድሞቻችንን አሳዝነናል ሲልም በደረሰው ነገር እየተሰማውን ገልጿል። የአማራ ክልል ፖሊስ ኮሚሽን ማህበረሰብ አቀፍ ወንጀል መከላከል መምሪያ ኃላፊ የሆኑት ኮማንደር ጀማል መኮንን ለቢሲ እንደተናገሩት ትናንት የሞጣ ጊዮርጊስ ቤተ ክርስቲያን ላይ የደረሰው ቃጠሎ ህብረተሰቡ ተረባርቦ ካጠፋው በኋላ የተሰበሰበው ነዋሪ ወደ መስጊዶች በመሄድ ጥቃት አድርሷል። አንድ መስጊድ ሙሉ በሙሉ በቃጠሎ እንደወደመና 2 መስጊዶች ደግሞ በከፊል እንደተቃጠሉ ኮማንደር ጀማል ተናግሯል። ማርዘነም የሚባል የመኝታና የሱቅ አገልግሎት የሚሰጥ አክሲዮን ህንፃ መስተዋቱ እንደተሰበረና ቃጠሎ እንደደረሰበትም ጨምረው ገልጿል። አሁን ህብረተሰቡን የማወያየትና የማረጋጋት ስራ እየተሰራ ነው። በኋላ ለደረሱት ጥፋቶች ምክንያት ተብሎ የሚጠቀሰው በቤተ ክርስቲያኒቷ ላይ የደረሰው የቃጠሎ ሙከራ ነው ሲሉም አብራርቷል። እስካሁን ምንም ተጠርጣሪ እንዳልተያዘ ዞኑ ሪፖርት እንደተደረገው ኮማንደር ጀማር ገልጿል። በአካባቢው ያለ የጸጥታ ኃይል ባደረገው ርብርብ ነው እንጂ ከዚህ በላይም ትልቅ ስጋት እንደነበር ነው የሰማነው ሲሉም ተናግሯል። ምንጭ ቢቢሲ። ያላችሁን ሐሳብ አስተያየት
ኮሜንት ላይ መጻፋችሁን አትርሱ። ለቻናሉ አዲስ ከሆናችሁ ሰብስክራይብ በማድረግ የተለያዩ መረጃዎችን ማግኘት ይችላላችሁ። የሰዓቱን መረጃ ጨርሻለሁ። በቀጣይ እስከምንገናኝ ሰላም ተመኘውኝ።